السلام عليكم ورحمة الله وبركاته. ودنا يتكبروا كاتمتش انديت ناتشو لين اني تنانين الحمد لله بعدس فيديو زاري متشالو دس فيديو متاوبت سوس تارات تناقروش ناتشو لطم قلوم ودى في دي كتلال بمجد مريا أشوكا انقوان دس سالف كانت على سفر ودى تندورتش سفر بسلام انقوان تقلق الكبيا لو እንግዲህ አሹካን ስትፈልጉት የነበራችሁ ስትመኙት የነበራችሁ ወይም የድሮ ፍቅረኛ የነበራችሁ ነፍሲማር ወይም ደግሞ ፈጣሪ ጽናቱን ይስጣችሁ ብያለሁ። ያው የሚዲያ ሶስ ስለሆነ አንዳንድ ሴቶች ያው በሚዲያ የሚቀርቡ ወንዶች በጣም ስለምትወዱ እንግዲህ ሰብሮን ይስጣችሁ ጽናቱን ይስጣችሁ እሱ እንግዲህ ሚስቱን እየሊያገባ كما نو بميديا مستوغا بميديا ستوغا مالك بيتسوغا ستوغا نو بنغرش لي عند سو من المينت ياتي نو هاي مونتيون بات اندوين دموت دارسيز دسيلا كاتم زموت بهمس ازموت بسابت نو تداري تتلى بات زمان سلونا اندي بات دارسو سيت امر دسيلا كم كلهم لغر سو دموت ابغا تدارسيزنا مكوان دسالا እንግዲህ ትዳርህ ያማረ የሰመረ የሰላም የፍቅር አንድነት የምትወልዱ የምትዋደዱ ፍቅራችሁ የሚጸና ያድርግላችሁ። የሰው ልጅ ስለተዛመደ ወይም ደግሞ ቅርበት ስላለው አይደለም ደስታን የሚገልጸው። ምንም እንኳ አፍሪካ በመፈትፈት የሚታወቅ ቢሆንም ኢትዮጵያ ከገባ በኋላ ግን የኔ ቢጤዎችን እየረዳ በየትኛውም information እያቀበለ መረዳት ያለባቸው ሰዎች እንዲረዱ ያለ በሚዲያ የሚያወጣ ከዛም ባሻገር ደግሞ ያ አንዳንድ ፎቶዎቹ ዘና የሚያረጋን በተለይ ኮፍያው ሸከርከር ያረጋ ለጃለ አርቲስቶችን የሚያጥብልና እና መልካም ጋብቻ ብያለሁኝ። ከዛ በመቀጠል ደግሞ ሰዓዳ እና አሊ ወይም ሰዓዳ ነው መልክቴ ሰዓዳ ተናንተና ነው ከተናንተና ዋዳ ሆኖ ቪዲዮ ለቀቀች። እሱ ቪዲዮ ምንድነው ለሰራተኛ ሰርፕራይዝ ላረጋት አለች። ይሄ ሰራተኛ የሚለው ቃል ግን እንዴት እንዳንገሸገሸኝ እኔም ብቻ ላይሆን ይችላል። ሌሎች እንደዚህ ብላ በመጥራቷ ምትከፉ ልጆች አላችሁ። ምክንያቱም እዚህ ሀገር እንኳን እያለን ሸቃላ ከዳማ ምናምን ብለው ሲጠሩ والله በጣም ነው የምናደደው። በጣም ጥሚ ይፈልጉበት ሰራተኛ ነኛው እነሱ አገልጋይ ነኝ ግን ደግሞ ይባስ ብሎ በእኛው ሀገር ሲጋ ለዛውም በሰራተኛነት የቆየች ሴትዮ መልሳ ሰራተኛ ስትቀጥር ሰራተኛ ይበላ ካንደበቷ ስታወጣ ስትሰሙ በጣም የሚያስጠላው። ለዛውም ርዕስ አርጋ በአንደበቷ ቃላት ተሳስታ አይደለም ርዕስ አርጋው ታይትል አርጋው ነው የመጣችውና ሰዓዳ ለምትባለው መልእክት ነው ማስተላልፈው። ላይ ደርሳት ይችላል ግን ሁላችሁም ቪዲዮ ብትሰሩበትና ሌሎቻቸውም እየመጡ አፋቸውን እንዳይከፍቱ። በዚህ ሰዓት ሰራተኛ ብርቅ አይደለም ላንቺ ብርቅ ሆኖብሽ ከሆነ እንጂ ሰራተኛ ብርቅ አይደለም። ምክንያቱም ሰራተኛ ሆነ እየጠፋ ነው የሄደው። የሚገርማችሁ ነገር እኔ እህቴ ለእህቴ ልጅ ብቻ ማያዝ ባልና ሚስት ናቸው ልጅ ለብቻ ለማያዝ ወላሂ ሰራተኛ ጠፍቷል። ሁሉም ወደ አረብ ሀገር ነው የሚመጣው እዛ ሀገር መስራት አይፈልጉም። ምክንያቱም እንደዛ አይነት ግልምጫው የስራ ጫናው ምንም ስላለ ደግሞ ለነሱ ልታዘዝ ነው የሚላል። እውነታቸው ነው እዚህ ሀገር በግር መረቀጥ ይሻላል እኛ ሀገር ስራ ገብቶ እንደነዚህ አይነቶች ከመጥራት ማለት ነው። እና ለሷ ብትቶ ወይ ቲፕቲፖ ለሰራተኛ ሰርፕራይዝ ላረጋል በስራ ለማታግዘኝ እህቴ ወይም ልጅ ብለሽ ብትጠራት ምንሽ ወረድብሻል? አንቺ ማንሽ? አንቺ መቋረብ ሀገር ሰሰሪ ነሽ ሸቃላ ከዳማ ስትባይ የኖርሽ ሴትዮ ነሽ። ስለዚህ ሰራተኛ ብለሽ ባፈሽ ስትጠሪ አንገሸክሽሽም በርግጥ ሰራተኛሽ ነሽ ግን ለክብሯ ስትይ ስራ የምታግዘኝ እህቴ ወይም ደግሞ ልጅ ብትይ በቋንቋ ስለምንግባባ ይገባናል። ሰራተኛ ይብለሽ ለዛውም ስፈሽ ነው ያቀረብሽው። ሰራተኛ ብርቅሽ ነው እንዴ? አንቺ ቤተሰቦች ቀጥረው አያውቁም እንዴ? ዘመዶች ቀጥረው አያውቁም እንዴ? አንቺ እንዳልቀጠርሽ እናቃለን ከዚህ በፊት ማለት ነው። ነገር ግን ለምትናገሩት ነገር አካል አንደበታችሁ ማለት ነው እስኪ ዚፕ ግዙለት። ይሄን አማርኛ ስትናገሪ ምን ለማለት እንደፈለግሽ አላውቅም። አንቺ ጠግበሽ ስላደርሽ ወይም ደግሞ ምን ይመጣል ብለሽ አማርኛ ብትቀያይሪውም ነገ ህይወት ሸቅላ ናትሰበርና አንቺም ሰራተኛነት ትመጪ ይሆናል ወይ ዘው ትቀጠሪ ይሆናል። ግን እዚህ ሀገር እንኳን አብዛኛዎቹ ድሮ ድሮ ነበር እንጂ አብዛኛዎቹ ወደ ማውጣት ቤት ወደ ምናምን ስንሄድ ነው ሸቃላ ከዳማ ምናምን የሚሉት። አላ ከሌላ ሀገር የመጡት ሰዎች እንደኛ እዚህ ሀገር ሰፍረው የሚኖሩ ሰዎች
ከከዳማና ከሸቃላ ምናምን ብለው አይጠሩ ልጆቻቸውን እንኳን ተሳስተው ከዳማ ሸቃላ የሚሉ ከሆነ እንዲጠሩ ሁለተኛ አይፈቅዱላቸው በጣም ነው የሚቆጣቸው ቃሉ ምን ያክል እንደሚያስከፋና ለሰውሽ ጫና እንደሚፈጥር ያውቃሉ ማለት ነው አንቺ ከዛ ይወራሽንሽ አንቺ በሰራተኛነት ኑረሽ ሰዎች ሰራተኛነት ስትቀጥሪ ደግሞ ሰራተኛ ያንቺን ቢቲቶ ትብቲቡ ባትሰጫት ይሻላል ሰራተኛ ብለሽ ቤት ውስጥ ከምጠሪያትና በአደባባይ ሰራተኛ እያልሽ ከምጠሪያት አታይ ድሮ እኮ ማለት ነው ምን ድሮ አሁን በዩቱብ እኮ ሰራተኞቻቸውን በስራ የሚያግዟቸውን አንድ ቀን ሰራተኞች ብለው አያውቁ በስራ የምታግዘኝ እህቴ በስራ የምታግዘን ልጄ በስራ የምታግዘን እህታችን ብለው የሚያቀርቡ ይህ ምንድነው? ቢያንስ እንኳ ቤት ውስጥ ባትመቻት እንኳ በሚዲያ ስታቀርቢያት ክብር ይኖሩሽ። አንቺ ማነሽና ነው? አንቺ ማነሽና እሷ ሰራተኛ ትያታለሽ? የወረርሽ ማለት አንቺ ነሽ። እኔ እስከዛሬ ድረስ ሁላይ በዚህ አንድ ትወርጃለሽ ብዬ አስቤሽ አላውቅም። በእርግጤ ሰው ልጅ ሲጠግብ የሚናገረውን አያውቅም። በቃ አንደበቱ በህል ይዘጋል ማለት ነው። ጭንቅላቱን በህል ስለሚዘጋ በንፍጥ ስለሚዘጋ ምንም አይፈረድብሽ። ነገር ግን ሁለተኛ በዚህ አሁን ሰራተኛ ከቀጠርሽ ወይም በስራ ምትጠገሽ ከቀጠርሽ በዚሁ የዩቱብሽ ማካካጃ ድራማ ልትሰሪ ትችያለሽ ወይም ሌላ ነገር ልትሰሪ ትችያለሽ። ነገር ግን ሁለተኛ ሰራተኛ ብለሽ እንዳትጠሪ። አለዛ ሁላችንም ቪዲዮ እየሰራን ከምትሰደብ ይሻልሽ፣ ክብርሽን ብትጠብቂ ይሻልሽ ይመስለኛል። ሁለተኛ ደግሞ ሶስተኛ ማለት ነው አባባ ጨቤ እና አማማ ጨቤ እስከዛሬ ፕራንክ ነው ፌመስ ለመሆን ነው ብላችሁ ያላችሁ ሰዎች አላችሁ። ፌመስ ለመሆን ሰብስክራይብ ለመሰብሰብ ይህን ያህል ጊዜ ሰው ክፍተት ይሰራል እንዴ? ለትዳሩ ሲጀምርስ አማማ ጨቤ ፌመስ አይደለች እንዴ? አባባ ጨቤ ፌመስ አይደል እንዴ? የፌመስ ባል ፌመስ ነው የሚሆነው አይደል? አይደለም የፌመስ ባል የፌመስ ጓደኛ ፌመስ ነው የሚሆነው። ለምሳሌ የተንቢ ቤተሰቦች ፌመስ ነው እሷ ፌመስ ስለሆነች ማለት ነው። ለሰብስክራይብ ስብሰባ ለሰብስክራይብ ስብሰባ ይሄን ያህል ጊዜም ሁለት ወር ሙሉ ለትዳራቸው ክፍተት ሰጥተው ከካሜራ ጀርባ ምንም አይልም። ተሳስተው እንኳ ቪዲዮ ሲቀርጹ አንድ ሰው ይገባ ነበር። አንድ ነገር ስትዋሹ ራሱ የሆነ ቦታ ላይ ያጋልጣችሁ የለም? ውሸት ቢሆን ኖሮ ቪዲዮ ሲሰሩ ይጋለጡ ነበር። ግን የእውነት ነው። ግን የምትገርሙ የምታሳዝኑ ነገር ምን እንደው ታውቃላችሁ? ሲጣሉ ያ ሁሉ ያጨበጨበ ቪዲዮ የሰራ ሁሉ አሁን ሲታረቁ ግን ለምን አኮረፋችሁ? የሰው ልጅ ሲጣላ ነው የሚያስከፋው እንጂ ሲታረቅ ሰው ልጅ አይከፋም። በመታረቃቸው ነው ደስ ሌላችሁ ይገባል። ሲጀመር ሲጣሉ አፋችሁን የከፈታችሁ ያልሆነ ቃላት የሰነዘራችሁ እንኳን እፈሩ። ካሁን በኋላ ለሚጣላ ሰው ሰይጣንን መጣላትን ያዝልን። ምክንያቱም ስጣሉ ብዙ ነገር የተናገራችሁ ሰዎች አላችሁ። በቆሻሻ እንደበዛችሁ ስትናገሩ ነበር እና አሁን ልታፍሩ ይገባል። ለምን በባልና በሚስት ገብታችሁ የምታጨበጭቡ ሰዎች ባልና ሚስት ምንም ቢሆን አይጣላም፣ አይለያይም። ቢጣላም አይለያይም። ግጭት ሰይጣን ሊያጣላ ይችላል። ይሄ ቤተሰቦቻችን ዘንድ የነበረ ነው። ቤተሰቦቻችን ይጣላሉ፣ ይሸመገላል፣ ይገባሉ፣ አለቀ። በተለይ ደግሞ የወለደ ሰው ለዛውም ደግሞ ፍቅር ያለበት ሰው የትም ቦታ አይለያይም። ቢያንስ እንኳን ከካሜራ ጀርባ ቢያንስ እንኳን ካሜራ ላይ ባይቀርቡ እንኳን ከካሜራ ጀርባ መንገድ ላይ ቢገናኙ እንደታውሽ እንደታጠርሽ ይባባሉ። ነገር ግን እናንተ ምንም እንኳን እነሱ እንዲህ ብላችሁ ሰርባችሁናል ባይሉም ስማችሁን እየጠሩ አንደበታችሁ ይወቅሳችኋል። ይገባኛል። ሲጣሉ የተሳደባችሁ ሰዎች ናችሁ ዛሬ ያኮረፋችሁ። ለምን ምን ይዘባችኋል? ቢጣሉም የራሳቸውን ህይወት ነው የሚኖሩት፣ ቢታረቅም የራሳቸውን ህይወት ነው የሚኖሩት። ግን የሰው ልጅ የሚዋደር ሰው ሲጣላ እንደኔ ይከብዳል። ሲታረቅ ግን በጣም ደስ ነው የሚል። ከነሱ ብዙ እንማራለን። ከሚዋደር ሰው ማለት ብዙ መማር የምንችለው ከጸምን ምን እንማራለን? ምንም ለህይወታችን የሚያበላሽ ነገር ነው። እንደውም ከጸብ የምንማር ሲመላለሱ እኔ ያሸንፍ እኔ ያሸንፍ ሲባባሉ ቃላት ሲወራወሩ ሌላ ሰው ደግሞ ይማርና ደግሞ ቃላት የሚወራወር ባልና ሚስት ሊመጣብን ይችላል። ሲታረቁ ግን እንተ ትብስ እኔ ብስ አንቺ ትብሽ አንተ ትብስ ምናምን እየተባባሉ ነው አይደለ የሚኖሩት። እሱን ደግሞ አንተ ትብስ እኔ ትብስ የሚባለውን እኛ ከተማርን ለህይወታችን መሰረት ነው ማለት ነው። ከዛ ደግሞ በዚህ መካከል መማር የምንችለው ሰው ምንም
ያክል ቢጣላ ባልና ሚስት ምንም ያክል ቢጣላ ይታረቃል በሚለው ደምድሙት። ልክ የአባት ገዳይና የእናት ቤተሰብ ገዳይ ያስመስላችሁ ባልና ሚስትን ያን ያክል ጠላት አታርጓችሁ። የአባት ገዳይ የቤተሰብ ገዳይ እንኳ በሽማግሌ ይታረቅና ደም ሁለተኛ ደም ላለመፋሰስ አርፎ ይቀመጣል ማለት ነው። ከዛ ውጭ ቲቲና የዋ ከአባባ ጨቤ ጋር በውስጥ ይገናኛሉ ይመስለኛል። ይመጣው ይገናኛሉ የሚጻጻፍ አሉ አይደለም። እናንተ ናችሁ ሀቁን የምታውቁት ወይስ በውስጥ የሚጻጻፍ ሰው የሚገናኝ ሰው ነው የሚያውቁት? እነሱ ጫፍ ይዘው ሀቅ ይዘው ነው የሚያወሩት፣ ቲቲና የዋህ ማለት ነው። ነገር ግን ሌሎቻችሁ የዋህን እንደ ነገረኛ፣ ቲቲን ደግሞ ባባን እንደምትፈልገው የሰው ትዳር እንደምትበትን። እንዴ ቲቲን የታውቃታላችሁ? የዋህን የታውቃታላችሁ? የቱ በአመሉ ሆኖ እንጂ የሚያስለፈልፈል። ሁሉም የራሱ ህይወት አለው፣ ይብዛም ይነስም የሰው ልጅ ሁሉም ህይወት አለው። የራሱ ሰው ደግሞ የራሱ መስፈርት አለው። አንድ ሴት የምትፈልገው ወንድ የራሷ መስፈርት አላት። አንድ ወንድ ሚስት ብሎ የሚመርጣት ደግሞ የራሱ መስፈርት አለው እንጂ ሰው በተቦጫጨረ ወይም ደግሞ የሆነ ነገር በተባባለ ተጋባ፣ ተዋደደ፣ አንድ ሆነ ማለት አይደለም። ደግሞ ይህንን መበጥረቁ ምኑ የዩቱብ አመሉ መሆኑን ደግሞ የረሳችሁ ሰዎች አላችሁ። ዩቱበር ሆናችሁ ግን የዩቱብ አመሉ እንኳ የረሳችኋል። ምን ለማለት እንደምፈልጉ አላውቅም። ጽሁፋችሁ አያምር፣ ኮሜንታችሁ አያምር። እስኪ ከአንድ በታችሁ የሚወጣ ነገር ወይ የሚያስቅ የሚያዝናና ወይ የሚያስተምር ይሆን? ይህን ካካ የሚል ከአንድ በት ለማውጣት ራሱ የሚያስጠላ አታውሩ። ሰው ናችኋል፣ ሰው ናችሁ። መቼም ከሰው ጋር ነው የምትሄዱት፣ የምትለብሱት የሰው ልብስ ነው። ወይ አውሬ ናችሁ ተባሉና ጫካ ግቡ፣ ወይ እንስሳ ናችሁ ተብላችሁ በረት ግቡና ይለይላችሁ። ከዛ ውስጥ ግን ሰው መሰል ሆናችሁ ግን እንደ ሰው የማታስቡ ሰዎች፣ የሰው መታረቅ የማያስደስታችሁ እንደ ሰይጣን የተፈጠራችሁ ሰዎች አላችሁ። ሰዎች ሲጣሉ ደስ የሚላችሁ በመካከል ገብታችሁ ሾክ ሾክ እያላችሁ ሰዎችን የምታራርቁ እናንተ ህይወታችሁ ሙሉ አይደለም፣ እመኑኝ። ሰዎችን የምታጣሉ ሰዎች፣ ነገር የምታመላለሱ ሰዎች፣ የእናንተ ህይወት የተበከለ ነው። መቼም ሰዓት ንጹህ የማይሆን ግን ሰዎችን ዋሽታችሁ እንኳ በሃይማኖት ሰዎችን ለማስታረቅ ዋሽታችሁ አስታርቁ ይላል። ሰዎችን ዋሽታችሁ ያስታረቃችሁ እንኳ ወላሂ አጅር አለው፣ ጽርቅ አለው። ጓደኛ ለጓደኛ ሲጣላ አስታርቁ፣ ነገር አታባብሱ። በቃ ይሄ ይህልና እረፍት ነው። ምንም ያህል ዋጋ ባይከፍሏችሁ እነዛ ያስታረቃችሁ ሰዎች ግን ለእናንተ ይህልና እርካታ ነው። ሲታረቁ ደግሞ ደስ እያላችሁ ትናገራላችሁ፣ ኮራ በላችሁ። ሲታረቁላችሁ እናንተ ሰበብ ሆናችሁ ደስ ይላችኋል። እነዛ ሰዎች ወልደው ከብደው ወይም ደግሞ ታርቀው አንድ ቤት ሲበሉ ሲጠጡ ደስ አይልም? ደስ ይላል። ከመጣላት ምን ይገኛል? ሰው ስለተራረቀ ምንም ይገኝ ነገር አለ? ፍቅር ሲኖር ግን ከፍቅር ብዙ እንማራለን፣ በሳቅ በጨዋታ ማለት ነው። የግድ ዘመዳችሁ፣ የአማካሪያችሁ፣ የቅርብ ጓደኛችሁ፣ ጎረቤቶቻችሁ መሆን የለባትም ሰዎችን ለማስታረቅ። በተቻለ አቅም ሰዎችን ለማስታረቅ ሞክሩ እንጂ መካከል ገብታችሁ እንደያማሰላችሁ ቆንድ ቀለዋጭ ሰዎችን አትበጡ። ወላሂ አንዳንዶቻችሁ ለመፈመስ ብላችሁ የሆነ ነገር የምታረጉ ሰዎች አላችሁ። እናንተ አይሳካላችሁም። ወላሂ ዩቱብ እያያችሁን ሲፈልግ ሞኒ ያነሳል፣ ሲፈልግ ስትራክ ይልካል፣ ሲፈልግ እንደዚህ፣ ሲፈልግ እንደዚህ። አንድ ቀንም ይችላል። ሂለናችሁ ግን መቼም ሰዓት ከእናንተ ጋር ነው የሚኖረውና ሂለናችሁ ሲወቅሳችሁ እንዳይኖር። ሲቀጥል ደግሞ ማለት ነው ሰብስክራይብ እና ቪው የሚያናድጃችሁ ሰዎች አላችሁ። ስሩ እነዛ ሰዎች ጋር ሄዳችሁ ቅናት ከሚይዛችሁ ጧት ማታ የነዚህን ቪው ሰብስክራይብ እያያችሁ ከምትቆጩ ይልቅ እናንተም ያንን ሰው ለመብለጥ ወይም ደግሞ ያን ሰው ጋር እኩል ለመሆን ሞክሩ። በእርግጥ ሁለት ቅናት አለ። አንዱ ጠቃሚ ቅናት ነው፣ አንዱ ጎጂ ቅናት ነው። እስኪ በጠቃሚ ቅናት ሰዎችን በማይጎዳ መልኩ በጠቃሚ ቅናት ተንቀሳቀሱ። ለህይወታችን ጥሩ ነው። እከሌ እኮ ይናገር ኔ ማረጋለ ብላችሁ እንጂ ያች እኮ ይህን ስላደረገች የሆነ ህይወቷ ላይ የሆነ ጫና ላርገባት የሆነ ደግሞ የሆነ ነገር የሚጎዳትን ነገር ላርግ ብትሉ በማሳችሁ ጎድጓድ ነው ራሳችሁ የምትገቡት። ስለዚህ ለሰዎች መልካም ሁኑ። ያልተፈጠረ ነገር እየፈጠራችሁ አታውሩ። ሰሞኑንማ ሳራ ቲክቶከሯን ሞተች ብሎ ደግሞ የፖሰተ ሰው አለ። ኧረ ምን አይነት ለነገሩ አይፈረድባችሁም። በቁማችሁ የሞታችሁ ስለሆናችሁ እናንተ ያልሞተውን ሞተ፣ ያልተሰበረውን ተሰበረ፣ ያልተጣለውን ተጣለ፣
የምትሉ ሰዎች እናንተ በቁማችሁ የሞታችሁ ግን አፈር ያለበሳችሁ ሰው አልቅሶ ያለቀበራችሁ ሰዎች ናችሁ። እናንተ ምንም ማድረግ አይቻልም። ብቻ ለፈጣሪ ጸሎቱና ዱአ እየተደረገላችሁ ወደ ነፍሳችሁ እንድትመለሱ ማድረግ ነው ይመስለኛልና፣ አባካችሁ አባካችሁ ሰው ሲያገባ ሲታረቅ ፍቅር ሲሆን ያስደስተን። ሰው ሲያገባ ዝሙት ነው አይደል? ስለዚህ መብሩክ መብሩክ በሉ ለሁሉም ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።